ከጎንሽ ነው መሆን የምፈልገው በተለይ በተለይ አሁን ብዙ ሰው በዚህ ሰዓት ሰው ያስፈልግሻል ሰው ደግሞ ከጎንሽ ሲሆን ጥሩ ነው አኔ ለኮራመ ትንከሰልምሰል ሰላም ሰላም የፍቅር ቲዩብ ቤተሰቦች ሰላም ሰላም ውድ አፍሪኮ ቤተሰቦች እንደምን አላችሁ እንኳን በዚህ ቀን በሰላም አደረሳችሁ ምቾት አንገላታ ተሰቃየውም ተንገላታውም የተሰቃየው በፍቅር ነው እንግዲህ ፍቅር በጣም አፈቅርሻለሁ እነስ ለምናገር ይሄው ቡታጀራ ካችብዬ እንግዲህ እንደምታት ይሄ ምን ሆቴል ነው እስኪ ኢንተርኔት ቃነኒሳ ሆቴል ነው ያለሁት እንግዲህ ውድ መላው የቡታጀራ ማህበረሰብ በሙሉ ተባበሩኝ አግዙኝ እርዱኝ እንግዲህ የጉራጌ ህዝብ በጣም ደግ እንግዳ ተቀባይ ሰራተኛ ውይ ውይ በእናታችሁ ከምንም የሌለበት ማህበረሰብ ድቀላቀል ነው እጅግ በጣም ደስ ብሎኛል ያው እዚህ ሆቴልም አቀባበላቸው ሴት ነው በጣም ያምራል ደስ ይላልና አልጋቸው ምናምን የሩማቸው ምግባቸው እንትን የተካበደ አይደለም ያው ምሳ በልቻለሁ ኦሬዲ አሁን ከምሽቱ 2 ሰዓት ሆኗል እና ውድ የአፍሪኮን ሰዎች በዚሁ ማስተራልፎ መልእክት ያው ስለምታዩ ፍቅር ደውዬላታለሁ ያው ልንገናኝ ነው ግን በመንገድ ነው ምንገናኝ ለምን እንገናኛለን ማለት የሚሉ ነገሮችን ብላኛለች ፕሊስ እኔ ተረጂኝ አብረን እንገናኝና ያሉትን ነገሮች አውርተን እኔ ከጎንሽ ነው መሆን የምፈልገው በተለይ በተለይ አሁን ብዙ ሰው በዚህ ሰዓት ሰው ያስፈልግሻል ሰው ደግሞ ከጎንሽ ሲሆን ጥሩ ነው ብዙ ነገሮችን አሳልፈሻል እኔ ያንቺ አይነት ችግር ደርሶብኛ ቃል እረዳሻለሁ እንዳንቺ አይነትን ሰው ደግሞ የሚረዳው ሰው የለም እውነት ለመናገር ስለዚህ እኔ ከጎንሽ ሆኜ ቢያንስ እንኳን ተይው ሌላው ይቅር ከዛ ከተገናኘን በኋላ እናወራለን ሌሎችን ነገሮች ግን ከጎንሽ ሆኜ አይዞሽ ብዬ ቢያንስ 2-3 ቀን አብሬሽ መስራት ፈልጋለሁ ስለዚህ ውድ የቡታጅራ ማህበረሰብና የቡታጅራ ሀገር ሰዎች ያው ማለት ምታግዙኝ እኔ ሌላ ምንም ነገር አታግዙኝም ግን ፍቅር የሆነ እኔን የማግኘት ፍላጎቷ መጀመሪያ እንደወራቸው አሎን ምክንያቱም ምንድነው እኔ ልመጣ ነኝ ምናምን ብዬ በስልክ ሳወራት እውነት አልመሰለሽም እኔ ግን በጣም ሲሪየስ ነኝ ማለት በቃ እንደዚህ አይነት ነገር እኔ ባላገኘሽም ችግር የለውም እመለሳለሁ ቅርብ ነው ለአዲስ አበባ
150 ብር ትራንስፖርት ነውና መለሳለሁ። ማታገኝ ከሆነ ግን እኔ አሁን ሳታገኝ ብመለስ ይደብረኛል። ማለት አንቺ ብቻ ሳይሆን ተስደብሪኝ ብዙ ሰዎች ብዙ ዩቲዩበሮች አሉ። እኔ እዚያው ቡታጅራን የተንቢን ፍሬምን አብሽና ማውን እነሱ ጋር ሰሪ የነበረ ሲያቸው ግሩፖች በሙሉ አሉ። ግን ከዚህ በፊት እኔ አሁን የሆነ ጊዜ ነው የተንቢን ለማግኘት ፈልጌ ነበር እንጂ ከዛ በኋላ ቀረው። አሁን ግን እኔ አንቺን ብቻ ብዬ ነው የመጣሁት፣ ከጎንሽ እንደሆነ የመጣሁት። ያው እናንተ ተመልካቾች ደግሞ ከጎኑ አሁን በዚህ ሰዓት ሰው ያስፈልጋታል ምናምን እየቀለድክ ካልሆነ ምናምን ስላላችሁ ነው ባለፈው በሰራሁት ቪዲዮ ማለት ነው። ስለዚህ እኔ ደግሞ ፈቃደኛ ሆኜ እንዴ ሰው መሆን ምንድን ነው? ሰው መሆን እኮ ሲቸግረው መረዳዳት፣ ገንዘብ ብቻ ማበደር መበደር አይደለም። ሰው ይርበዋል፣ ሰው ያስፈልገዋል። ስለዚህ እኔ ደግሞ ከጎንሽ ሆኜ እንደ ሰው ነው ላበረታታሽ ማለት አይዞሽ አለንልሽ በርቺ ልልሽ የፈለግኩ እንጂ ሌላ ምንም ነገር ፈልጌ አይደለም፣ እውነት ለመናገር ማለት ነው። እና አንዳንድ ሰዎች ደግሞ ከእሷ ጋር መሄድ የፈለግከው ያው እሷ ፌመስ ስለሆነች ማለት እንትን ልትል ለመፈመስ ነው፣ እንደዚህ ከዚህ የበለጠ እንድትታወቅ ፈልገ ነው ምናምን ያላችሁኝም ሰዎች አላችሁ። እኔ አይዶንኬ ታቁኝ ያላችሁ። እኔ በጣም ብዙ ቦታ ትላልቅ ቻናል ላይ ሰራ ነበር፣ ትላልቅ ዩቲዩበር ካሜራማን ሰራ ነበር፣ ትላልቅ ፊልሞች ላይ ሰርቻለሁ። አሁንም እየሰራው ነው ማለት የሚያውቅ ያውቀኛል። ስለዚህ እኔ ሳክስ ምናምን ሳይሆን ልጅቷን ከጎን ሰው እኔ በጣም ነው አንጀቴን የበላችኝም። ሁሉም አግልሏት ምናምን ብቻዋን በመጣች ሰዓት፣ ከዛ ፕላስ ደግሞ ኮሜንቶች የሆነ ሲሰድቧት ምናምን አሳዘነች። ገና ምንም ከዜሮ ነው የጀመረችው። እነሱ እነዛኞቹ ግሩፖች ደግሞ ፌመስ ናቸው፣ ያላቸው ናቸው፣ በጣም ብዙ ተከታይ ያላቸው ናቸው። ስለዚህ እኔ ከእሷ ከአንቺ ጎን ለመሆን እንጂ ሌላ ጥቅም ፈልጌ እንዳልሆነ በዚሁ አጋጣሚ መናገር እፈልጋለሁ። ፕሊስ ግን ቦታዋን አልነገረችኝም፣ ስልኳን ብቻ ነው ስቲል አሁን የማውቀው። ቦታዋን አልነገረችኝም፣ አንድ ስልክ ብቻ ነው ያለኝ፣ ሌላ ስልክ አልያዝኩም። ስለዚህ ከቻልሽ በቃ እውነት ቦታሽን ንገሪኝና በግልጽ ማለት ብዙ ጊዜ ዘግታብኛለች ስልክ ምናምን እና እኔ ምንም አልደብቃችሁም ዘግታብኛለች ምናምን እንደዚህ የማውራት ፍላጎቷ ምናምን እንትን ብሏል። ስለዚህ እኔ ፕሊስ እኔ አሳያችኋለሁ፣ ነገ ሲነጋ ቡታጅራን እየዞርኩ አሳያችኋለሁ አሁን ስለመሸር። ስለዚህ ውድ የአብሪኮ ቤተሰቦች ይህን ብቻ ተባሉ የምታውቋት ሰዎች ቢያንስ አግኝታኝ ችግር የለው ቪዲዮ ማንስራ ግን ዝም ብለ አግኝታኝ ሰላም ብላይ በቃ እኔ አውርቻት ምናምን መመለስ ፈልጋለሁ። ይሄ ነው መልእክቴ፣ ጨርሻለሁ። እንግዲህ ላይክ፣ ሼር፣ ሰብስክራይብ አድርጉ። መልካም ጊዜ ይሁንላችሁ። ባይ